ሰላም የአዲያ ልጆች እንዴት ናቸው? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ማሳያችሁ የኮፍያ አሰራር ነው። ለስራችን የሚያስፈልጉ ነገሮች እነዚህ ናቸው። ከዛ በፊት ስራዬን ከወደዳችሁት ላይክ፣ ኮመንት ጽኝ፣ ሳብስክራይብ አድርጉ። እሺ ስራውን መስራት እንጀምራለን። መጀመሪያ የምንሰራው ሸምቀቆ ነው። ከዛ 11 ሰንሰል እንሰራለን። አስራ አንድ ሰንሰል እንደዚህ 11 ሰንሰል ከሰራ በኋላ ይሄ አንደኛውን እንዘልና እዚህ ሁለተኛው ላይ ወይም ደግሞ 11ኛውን እንዘልና እዚህ 10ኛው ላይ ሲንግል ክሮሼት እንሰራለን። እንደዚህ በመሀል እንደዚህ ቀጥተን እናስገባና ይታያችኋል። በዚህ ጋር ያተን ሲንግል ክሮሼት እንሰራለን። ሁሉም ላይ ተመሳሳይ ነው። የቀሩት 9ኙ ላይ ሲንግል ክሮሼት እንሰራለን። እንደዚህ እያስገባን ሁለት ሶስት እሺ፣ ይህንን ይህንን ሞልተን እንገናኛለን። ሲንግል ክሮሸት ነው ይሄ። እሺ ሞልተነዋል። አሁን እዚህ ጋር ከደረስን በኋላ አንድ ሰንሰል እንሰራና ስራችን እናዞራለን። ከዛ በኋላ እዚህ ጋር በሁለቱም ጋር እንደዚህ እንገባና አንድ ሲንግል ክሮሸት እንሰራለን። አንድ ሲንግል ክሮሸት በሁለቱም ጋር ገብተን ከሰራን በኋላ አሁን ሲንግል ክሮሸት የምንሰራው በዚህ ሹሩባ በሚመስለው ውስጥ ነው፣ በዚህ በመሀል ውስጥ ማለት ነው። ከዚህ ነው የምንሰራው። እሺ በዚህ ጋር እንገባና ሲንግል ክሮሸት ሙሉን እንሰራለን። ሁለት ሶስት እንደዚህ እንሰራና ተጨማሪ 5 ሰርተን 8 ይሆናል ማለት ነው። 9ኛው ላይ ስንደርስ ተመልሰን እንገናኛለን። እሺ 9ኛው ላይ እዚህ ጋር ስንደርስ 8 በመሀልኛው ላይ ሰራ ነው። እዚህ መጨረሻው ላይ ስንደርስ ልክ እዚህ ጋር በሁለቱም ጋር እንደገባ ነው። እዚህ ጋር እንደዚህ እንገባና አንድ ሲንግል ክሮሼት እንሰራለን። ከዛ አንድ ሰንሰል ሰርተን ስራችን እናዞራለን። እሺ እዚህ ጋም በዚህ ጋር በእንትኑ በሁለቱም ጋር እንገባና አንድ ሲንግል ክሮሼት እንሰራለን። ከዛ በኋላ በሹሩባ ውስጥ 8 ሲንግል ክሮሼት እንሰራለን ማለት ነው። ስድስት ሰባት ስምንት ልክ እዚህ 9ኛው ላይ ስንደርስ በዚህ በሁለቱም ጋር ነው የምንገባው። በሹሩባ ውስጥ ሳይሆን በዚህ ጋር እንገባና እንደዚህ አንድ ሲንግል ክሮሼት እንሰራለን። ከዛ አንድ ሰንሰል እንሰራለን። ስራችን እናዞራለን ማለት ነው። እዚህ መጨረሻው ላይ ሁሌም ስትደርሱ በዚህ በሁለቱም ጋር ትገቡና አንድ ሲንግል ክሮሼ ትሰራላችሁ። ከዛ በኋላ በሹሩባ ውስጥ 8 ሲንግል ክሮሼ ትሰሩና መጨረሻው ላይ ስትደርሱ ደግሞ በዚህ ጋር በሁለቱም ጋር ደብል አንድ ላይ ትገቡና አንድ ሲንግል ክሮሼ ትሰራላችሁ። እንደዚህ እያለ ነው ስራው የሚሄደው። እኔ እንግዲህ እንደዚህ እየሰራሁት 70 ያህል ነው የምሰራው። እሺ የኔ እንደዚህ ነው፣ 70 ጊዜ የሰራሁት 70 ነው ማለት ነው። እንደዚህ አሁን የምናገናኘው መዝጋት ነው ማለት ነው። እንደዚህ እናገናኛለን። እዚህ ጋር ክንት ከማለታችን በፊት አንድ ሲንግል ክሮሼት እንሰራና አንድ ሰንሰል ማለት ነው፣ ይቅርታ። ከዛ በኋላ እናገናኛለን። እሺ
እዚህ ጋር ይታያችኋል። መጀመሪያ ይሄንን ልክ እንደዚህ እንደሰራ ነው በመሀል እንገባለን ሁለቱም ጋር። ከዚህ በኋላ የሚሆነው በዚህ በሹሩባ ውስጥ እንደ መጀመሪያው ስራ ማለት ነው፣ በሹሩባ ሁለቱን አንድ ላይ እናገናኛለን ማለት ነው። እዚህ ጋር አንድ፣ በዚህ ጋር ሙሉ እንደዚህ እናገናኛለን ማለት ነው። ይህን ሞልተን እንገናኛለን፣ ተመልሰን እንገናኛለን። እሺ፣ ይህን እንደዚህ ካገናኘን በኋላ አሁን የምንሰራው ድርብ ክሮሼት ነው። እዚህ ጋር ሁለት ስንስ እንሰራለን፣ አንድ ሁለት። ከዚህ በኋላ እዚህ በሰባ ዙር ነው የዞርኩት እኔ። በእያንዳንዱ ላይ አንዳንድ ድርብ ክሮሼት ይኖረናል ማለት ነው። እንደዚህ አንድ እናዞርና የሚቀጥለው ሁለት ጊዜ አንድ ድርብ ክሮሼት፣ የሚቀጥለው ላይ በእያንዳንዱ ላይ አንዳንድ ድርብ ክሮሼት ይሰራል። ሁለት ከዛ እዚህ ጋ ሶስት፣ የሚቀጥለው ላይ አራት፣ አምስት እንደዚህ እያለን ዙሩን እኔ በዚህ በሚታየው በኩል አንዳንድ ሮክ እናንተ እንደሰራችሁት ነው። እኔ ይህንን ዙር ሰባ ዙር ነው የዞርኩት ይህኛውን ስሰራ፣ እናንተ እንደሰራችሁት ነው። እኔ አሁን ሰባ ድርብ ክሮሼት ይኖረኛል ማለት ነው። በእያንዳንዱ ላይ አንዳንድ ክሮሼት ስሰራ ሰባ ድርብ ክሮሼት ይኖረኛል። ይህን ሞልተን ተመልሰን እንገናኛለን። እሺ፣ ዙሩን እንደዚህ በእያንዳንዱ ላይ አንዳንድ ድርብ ክሮሼት ከሰራን በኋላ እዚህ ጋር መደርሰናል። እዚህ ጋር ይሄንን ቀጥታ እንደዚህ እናገናኘዋለን። እንደዚህ ካገናኘን በኋላ ሁለት ሰንሰል እንሰራለን፣ አንድ ሁለት። ከዛ በኋላ ኪሮሻችን ላይ አንድ እናዞርና አሁንም ድርብ ክሮሼት ነው የምንሰራው፣ ግን ኪሮሻችንን እንደዚህ ከፊት አናስገባም። እንደዚህ አንድ ኪሮሻችን ላይ ካዞርን በኋላ ከጀርባው ኪሮሻችን ላይ ኪሮሻችንን እንደዚህ ከጀርባው እናስገባለን በዚህ ጋር። ከዛ እንደዚህ ስበን አንድ ድርብ ክሮሼት፣ የሚቀጥለውን አንድ እናዞር እና እዚህ ሁለተኛው ላይ በጀርባው ድጋሚ ክሮሻችን እንዲህ በጀርባው አስገብተን በዚህ አዙረን ሁለተኛውን ድርብ ክሮሼት ሁለቱ ላይ ሻሁን ኪሮሻችን ላይ ሁለቴ እናዞርና አንድ ሁለቴ እንጠልፍና እዚህ ጋር አንድ ሁለት፣ ይህን ሁለቱን እንዘልና ሶስተኛው ላይ እዚህ ጋር መጀመሪያ ስንጀምር በጀርባው ነበር የገባ ነው። አሁን ሁለት እንዘልና ሶስተኛው ላይ ከፊት ለፊቱ ኪሮሻችን እናስገባለን እንደዚህ። ከዛ አንድ ሁለት ሶስቴ እንደዚህ እንጠልፋለን። ድጋሚ ኪሮሻችን ላይ ሁለቴ እንጠልፋለን የሚቀጥለው ላይ አንድ ሁለት ሶስቴ። ከዛ ኪሮሻችን ላይ ድጋሚ ሁለቴ እንጠልፍና እዚህ ጋር ይዘለን ሁለት አለን ተመልሰን እዚህ መጀመሪያው ላይ ሁለት ሁለት እያወጣን ሶስቴ እንጠልፋለን ማለት ነው። አንድ እንደዚህ ሁለት ሶስቴ። ድጋሚ ኪሮሻችን ላይ ሁለቴ ዞርና እዚህ ጋር አንድ ይቀረናል፣ እሱን እንደዚህ እንሰራለን። አንድ
ሶስት ያወጥተን ማለት ነው። ከዛ ኪሎሻችን አንድ እንጠልፍና አሁን እዚህ ጋር ጨርሰናል። እዚህ ጋር መተን ኪሎሻችንን አንድ ጠልፈን በጀርባ እናስገባለን። ዛ እንደዚህ አድርገን ከርታ ኪሎሻችን እንዲህ በጀርባ ከዛ እንደዚህ ያዙልን። አንድ ድርብ ክሬሻይት እንሰራለን። ድጋሚ ኪሎሻችን ላይ አንድ እናዞርና የሚቀጥለው ላይ ኪሎሻችንን በጀርባ አስገብተን እንደዚህ ሁለተኛውን ድርብ ክሬሻይት እንሰራለን። እሺ፣ አሁን አንዴ እናዞርና እዚህ ጋር አሁን ከጀርባ ነበር ያስገባነው ኪሎሻችንን። እዚህ የሚቀጥለው ላይ ከፊት ኪሎሻችን እንደዚህ እናስገባለን። አንድ ድርብ ክሮሼት እንሰራለን። ድጋሚ የሚቀጥለው ላይ አንድ እናዝሙልና እዚህ ጋር እንደዚህ ድርብ ክሮሼት እንሰራለን። እሺ፣ አንድ ደግሞ የሚያሳያችኋለሁ። አንድ ክር ጊዜ ክሮሻችን ላይ እናዞርና ከዚህ ከጀርባው ክሮሻችን እናስገባለን። ከዛ እንደዚህ አዝሙልን አንድ ድርብ ክሮሼት እንሰራለን። ድጋሚ ኪሮሻችን ልናዞር እና በጀርባው አሁንም ኪሮሻችን አስገብተን ሁለት ድርብ ኪሮሸት እንሰራለን። ከጀርባ ማለት ነው። ከዛ ሁለቴ ኪሮሻችን ልናዞር እና ሁለት እንዘላለን። ሶስተኛው ላይ ከፊት ለፊት እንደዚህ አስገብተን አንድ ሁለት ሶስቴ እናወጣለን። ድጋሚ ሁለት ኪሎሻችን ላይ እናደርጋለን። የሚቀጥለው ላይ ከፊት ለፊት አሁንም እንሰራለን። ድጋሚ ኪሎሻችን ላይ ሁለቴ፣ ከዛ እዚህ ጋር የዘለልነው ሁለት አለ እዚህኛው ላይ አንድ ሶስቴ። ድጋሚ ኪሎሻችን ላይ ሁለቴ እዚህ ጋር ሶስቴ። አሁን ኪሮሻችን ላይ አንድ እናዞር እና እዚህ ጋር ከጀርባ ኪሮሻችን እንደዚህ እናስገባለን። ከዛ በዚህ እንደዚህ አስክተን ድርብ ኪሮሻይት እንሰራለን። ድጋሜ ከጀርባ ኪሮሻችን አስገብተን ድርብ ኪሮሻይት እንሰራለን። እሺ፣ አሁን እዚህ ጋር አንድ እናዞር እና ከፊት ለፊት ሁለተኛው እዚህ ጋር ፊት ለፊት ይህን ይመስላል። ስራው በጣም ቀላል ነው። ይህን እየደጋገማችሁ ዙሩን ትዘራላችሁ። እሺ፣ እንደዚህ ዙር ዙሬን ተገናኝተናል። አሁን እዚህ ጋር እናገናኘዋለን። ከዚህ ቀጥታ ነው እናገናኘው። ካገናኘው በኋላ ሁለት ሰንሰል እንሰራለን። ሁሌም እዚህ መጨረሻ ላይ ስታገናኙት ሁለት ሰንሰል ትሰራላችሁ። ከዚህ በኋላ አሁን እዚህ ጋር መጀመሪያ የሰራ ነው ሁለት ከጀርባ የሚገባ አለ። ኪሎሻችን ላይ አንድ እናዞር እና ከጀርባ እንደዚህ ሁለት ድርብ ኪሎሻይት እንሰራለን። አንድ ድጋሜ ሁለት ይህን ሁለት ድርብ ክሮሼት ከሰራን አሁን እዚህ አራቱ ላይ አራት ድርብ ክሮሼት ነው የምንሰራው። እንደዚህ አድርገን ከፊት ለፊት እንዲህ ክሮሼችን እያስገባን አራት ድርብ ክሮሼት አንድ ሁለት ሶስት አራት አራት ድርብ ክሮሼት እንሰራለን። ከዛ በኋላ አሁን እዚህ ጋር ኪሮሻችንን አንድ እናዞር እና ከጀርባ እዚህ ሁለት ድርብ ክሮሼት እንሰራለን። እሺ፣ እዚህ ጋር ሁለት ከፊት ድርብ ክሮሼት እንሰራለን። ኪሮሻችንን ከፊት እያስገባ ማለት ነው።
አንድ ሁለት ድርብ ክሮሼ ሰራን። ድጋሚ እዚህ ጋር ከጀርባ ሁለት ድርብ ክሮሼ እንሰራለን። ክሮሻችንን ከጀርባ እያስገባን ሁለት፣ አሁን እዚህ ጋር አራት ድርብ ክሮሼት ክሮሻችንን ከፊት እያስገባን ከጀርባ አይደለም ከፊት በዚህ አርግተን አንድ ሁለት ሶስት አራት እንደዚህ እያደረጋችሁ ዞሩን ትዞራላችሁ ማለት ነው። ቀላል ነው። ራሱ መንገዱን ያሳያችኋል። ትኑን እዚህ ጋር አሁን ሁለት ከጀርባ ሁለት ድርብ ክሮሼት እንሰራለን። ክሮሻችን ከጀርባ እያስገባ ማለት ነው። ከዛ እዚህ ጋር ሁለት ድርብ ክሮሻት ከፊት ክሮሽ እያስገባን እዚህ ጋር ሁለት ድርብ ክሮሻት ክሮሽ ከጀርባ እያስገባን እዚህ ጋር አራት ድርብ ክሮሻት ክሮሻችን ከፊት እያስገባን ማለት ነው። ዞሩን እንደዚህ ዘርተን ዞረን እንገናኛለን። እሺ፣ እዚህ መጨረሻው ላይ ተገናኝተናል። አሁን የምናደርገው እዚህ ጋር እናገናኘዋለን። እንደዚህ ካገናኝ በኋላ ሁለት ሰንሰል እንሰራለን። አሁን የመጀመሪያው ዲዛይን ጨርሰናል። እዚህ ማለት ነው እኔ የሰራሁት አራት ነው። አንድ ሁለት ሶስት አራት ነው። አራት ዲዛይን ይመጣል። አራት ደረጃ ማለት ነው። የዚህ አይነት ይሄ አንድ ነው። ታያችኋል? ይሄ አንድ ነው። አንድ ሁለት ሶስት አራት አራት ይሆናል። ስራው ተመሳሳይ ነው። ይህን እንደሰራ ነው ተመሳሳይ አራት ይህንን ሰርተን ተመልሰን እንገናኛለን ማለት ነው። እሺ፣ አሁን ይህን ከሰራችሁ በኋላ እንደዚህ አራት ደረጃ ይህንን ከመጣችሁ በኋላ አሁን የሚቀረን እዚህ ጋር ይህን እናገናኛለን። እዚህ አሁን ዙሩን የምንሰራው ሲንግል ክሮሼት ነው። እዚህ ጋር ይህን እንደዚህ እንዳለን አንድ ሲንግል ክሮሼት የሚቀጥለው ላይ ሁለት። እንደዚህ ከሰራን በኋላ እዚህ ጋር ደስ ትገቡና ታወጣላችሁ። የሚቀጥለውም ላይ ሶስቱንም በአንድ ላይ እንደዚህ ይሰራላችሁ። ዞሮ ማለት ነው ሁለት ሲንግል ክሮሼት ለብቻው ሁለት በአንድ ላይ ማለት ነው። እዚህ ጋር አንድ አግኝ ያሳያችኋለሁ። እዚህ የሚቀጥለው ላይ አንድ ሲንግል ክሮሼት የሚቀጥለው ላይ ሁለት ከሰራን በኋላ እዚህ ሁለቱ ላይ በአንድ ላይ ማለት ነው እንደዚህ እንስባለን። እዛው እንዳለ ክሮሹ ላይ ሁለተኛው ላይ እንገባለን። ሶስቱን በአንድ ላይ እናዞራለን። እንደዚህ እያደረገን ዙር እዚህ ጋር ስንደርስ እንገናኛለን። ሁለተኛው ዙር ላይ ነን። ስራው ተመሳሳይ ነው። መጀመሪያ ይሄን እናገናኛለን። ከዛ አንድ ሰንሰል እንሰራለን። ከዛ በኋላ ሁለት ሲንግል ክሮሼት እንሰራለን ማለት ነው። አንድ ሁለት ይሄን ከሰራን በኋላ አሁን የሚቀጥለው ላይ ሁለት ደብል ሁለት በአንድ ላይ ሲንግል ክሮሼት እንሰራለን ማለት ነው። እንደዚህ አንድ አንጠልፈውም። ሁለተኛው ላይ ሶስቱም በአንድ ላይ እንደዚህ እናወጣለን። እንደዚህ እየሰራን አራት ደረጃ እስክናገኝ ድረስ አራት ዙር ማለት ነው። አራት ዙር ዞረን ከአራት ዙር በኋላ ተመልሰን እንገናኛለን። እሺ፣ ከአራት ዙር በኋላ እንደዚህ ተገናኝተናል። እያለቀ ነው፣ እየጠበበ ነው። አሁን እዚህ አራት ዙር ከሰራን በኋላ እዚህ የሚቀጥለው ላይ እንደዚህ እናስገባና ከሰራን በኋላ አንድ ሰንሰል እንሰራና አሁን የምንሰራው
መጀመሪያ የሰራ ነው እዚህ ሁለቱ ላይ ለብቻ ሲንግል ክሮሼት፣ ከዛ በሚቀጥለው ላይ ድርብ ሁለት ባንድ ላይ ሲንግል ክሮሼት፣ ከዛ ለብቻ እንደዚህ የሰራ ነው። አሁን የምንሰራው ሁለት ሁለት ሲንግል ክሮሼት ነው የምንሰራው። ሲጋ አንድ እንደዚህ ካወጣን በኋላ እዛው ላይ እንዳለ የሚቀጥለው ላይ ሶስቱም በአንድ ላይ ሁሉም ላይ እንደዛ ነው የምንሰራው። እዚህ ጋር የሚቀጥለው ላይ ክሮሻችን እናስገባለን። እንደዚህ ካወጣን በኋላ ሁለተኛው ላይ እንደዚህ እናወጣለን። ሁለት ሁለት ሲንግል ክሮሻት እንሰራለን። ዙሩን እያለቀ ስለሆነ እንዲጠብለን። እሺ ይህንን ዙር ከሞላን በኋላ አሁን እዚህ ጋር አንድ እናገናኘዋለን። እንደዚህ ካገናኘን በኋላ ልክ እንደ አሁን መጀመሪያ እንደሰራ ነው እንሰራለን። እዚህ ጋር አንድ እንገባለን፣ ሲንግል ክሮሼት ማለት ነው። ሁለት በአንድ ላይ እንደዚህ ዙር እንሞላለን ማለት ነው። እያለቀ ነው፣ በጣም ትንሽ ቦታ ነው የቀረው። ይህ ሞልተን ተመልሰን እንገናኛለን። አሁን ሁለት እንደዚህ ከዞርን ከጨረስን በኋላ በጣም ትንሽ ቦታ ነው የቀረን። ይችን መድፈን ይቀረን፣ ይሄ ይታያችኋል። ይህን መድፈን ይቀረን። ስለዚህ እዚህ ጋር እንቆርጠዋለን። ስራችን ጨርሰናል ማለት ነው። ይቅርታ፣ እዚህ ጋር አሁን የሚቀረ ምንድነው? መርፌ አስገብተን በመርፌችን መስፋት ነው። ያችን አሁን አልቋል፣ ጨርሰናል። ከተሰፋ በኋላ ከላይም ይሄንን እንደዚህ ይመጣል፣ እንደዚህ ይሆናል። ስለምትከታተሉኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።